ኢትዮ ቴሌኮም ዲጂታል ኢትዮጵያን እውን ለማድረግ በያዘው ቅድ መሰረት በተለያዩ የሀገሪቱ ክፍሎች በተመረጡ 66 የመንግስት ሁለተኛ ደረጃ ትምህርት ቤቶች አስፈላጊ የሆኑ መገልገያ መሳሪያዎችንና ከፍተኛ ፍጥነት ያለው መደበኛ የብሮድባንድ ኢንተርኔት አገልግሎትን በማሟላት ያቋቋማቸውን የዲጂታል መማሪያ ማዕከላትን አስመርቋል። ዘመኑ የዲጂታል ዘመን በመሆኑ የዲጂታል መማሪያ ማዕከላት መገንባት የቴክኖሎጂና አዲስ የመማሪያ አካባቢ ለመፍጠር ተማሪዎች ከዲጂታል ቴክኖሎጂ ጋር አብረው እንዲጓዙ ለመደገፍ እንዲሁም ሙያዊ ትንታኔና ችግር ፈቺ ክህሎቶችን ለማዳበር ለትምህርት ቤቶችና ለተማሪዎቻቸው ላቅ ያለ አስተዋጽኦ እንደሚኖረው የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬወት ታምሩ ገልጸዋል። ዲግሪ ተምረን እኮ ነው ጨርሰን እንደገና ለማወቅ ወደ ሌላ አይደል ትሬኒንግ እንሄድ ነበር። ይሄ ትምህርት ቤቶቻችን አስፈላጊው ቁሳቁስ ስላልነበራቸው መማር በነበረብን ዘመን ሳንማር ጊዜ ካለፈ በኋላ መስራት በሚገባን ዘመን እንደገና አይደል መምራት በሚገባን ዘመን እንደገና ኮምፒውተርን ለመታወቅ መሄድ መተላለፍ ይመጣልና ታይም ፋክተር ነው። ስለዚህ በአግባቡ ልንጠቀምበት ይገባል። 140 ሺህ ገደማ ተማሪዎችን ተደራሽ የሚያደርጉት የዲጂታል ማዕከላቱም የትምህርት ስርዓቱን አንድ ደረጃ ከማሳደግ አኳያም ከፍተኛ አስተዋጽኦ እንደሚኖራቸው ተመላክቷል። በቀጣይም መሰለ ዲጂታል መሰረተ ልማትን የማስፋፋት ስራም በተጠናከረ መልኩ እንደሚሰራም ተገልጿል። ይሄ የአንድ ጊዜ አይደለም ቴሌኮም እያደረገ ያለው ዛሬ እነዚህን 66 ትምህርት ቤቶች በቀጣይም በመጠገንም ክትትልም በማድረግ የራሱ እንደ ፋውንዴሽን አድርጎ ከትምህርት ቤቶቹ ጋር በጋራ በመሆን ማለት ነው አንድ ያደርጎት የሚያቆመው ሳይሆን ቀጣይነት ያለው የዲጂታል ላብ ሴንተር ነው የሚሆነው ማለት ነው። የዲጂታል መማሪያ ማዕከላቱ መቋቋማቸው የመማር ማስተማር ሂደቱን የተቀላጠፈ እንደሚያደርገው የተናገሩት መምህራንም የትምህርት ስርዓቱን አንድ እርምጃ በማራመድ ረገድ የዲጂታል ቴክኖሎጂ ከትምህርት ስርዓቱ እኩል ትኩረት ሊሰጠው ይገባል ብለዋል። ዲጂታል ላብራቶሪ ከተከፈተላቸው የመማር ማስተማሩ ሂደት እንደ ልባቸው መረጃዎችን በደንብ ማግኘት ስለሚችሉ ይበልጥ ትምህርታቸው ላይ ከፍተኛ አስተዋጽኦ እንዲኖር ወይም ክህሎታቸው ቋንቋ አንጻር ክህሎታቸው እንዲያድግ ከፍተኛ አስተዋጽኦ ይኖራል ብዬ አስባለሁ። ጅማሮን ብቻ ሳይሆን ክትትል ተደርጎበት የተከታተልን የእነሱንም ሰፖርት እያደረግናቸው የሚመለከታቸው አካላትም በሚችሉት በአቅምም በተማሪዎቹን አዌርነስን በመፍጠር ፕላስ ደግሞ ለመምህራንም ያንን ተጠቅመው ተማሪዎቻቸውን ወደ አዲስ እውቀት ሽግግር እንዲያደርሷቸው ሁሉም ማህበረሰቡ ግንዛቤ ኖሮት በዛ ግንዛቤ እየተመራ ወደ ከፍተኛና ወደ ተሻለ ውጤት ማድረስ ይገባል እላለሁ። ሀይ ስኩል ተማሪዎች ላይ የተሰራ ማለት ነገ ዩኒቨርሲቲ ነው የሚገቡት፣ ከዛ ሀገር የምንረከበው እኛ ነን። ስለዚህ ቅድሚያ መጀመሪያ እኛ ላይ ከተሰራ ሲቀጥል ፕራይመሪ ስኩል ላይ የሚሰራ አሪፍ ነው። ከስር መሰረቱ ይዘነው ስለምናድግ ኢትዮጵያም ወደፊት በቴክኖሎጂ የበለጸገች ሀገር እንደምናደርጋት እርግጠኛ ነው። ከዚህ ቀደም የነበረው ያው ካለው ከግቢውም ተማሪ ብዛት አንጻር ተደራሽነቱ በራሱ አናሳ ነበር። አሁን ላይ ግን በሚፈልጉት መልኩ የሚፈልጉትን ነገር ለማድረግ ቀልጣፋና ፈጣን አማራጮችን ከማግኘት አኳያ ኢትዮ ቴሌኮም ያደረገልን ነገር እጅግ ትልቅ ነገር ነው።